እንደምትሞት ያረጋገጥክበት እና ለመሞት ደግሞ ራስን ያዘጋጀህበት በተኛውበት እንቅልፍ ወስዶኛል። ልጄን አቅፍ ያቃጥልኛል ኩላሊቴ እና በህልም ነበር የሚመስለኝ። ፋይናንስ ደግሞ ብዙ ከቤተክርስቲያን ድጎማ አታገኝም። ይሄ ነገር አይሎ መኖር ባልችል እንዴት ነው የኔ ቤተሰብ የሚቀጥለው? ትዳር 5 ዓመት ቆይተሃል። የሁለት ልጆች አባት ነህ። አቤት ፈተና! ግን በትዳር ውስጥ ዋሽታ ገጥሞ ካያውቅም ይመስገን ካለባቸው ሴቶች መካከል አንዷ ብርቱ ሴት ናት። ምንድን ነው ኤክስፒሪየንስ ከመንፈስ ቅዱስ ጋር ያለ ህብረት ኃይል እንደያገኘ ደግሞ ዞሩ ሰው ጌታ እንደሰጠ አላለቅም። ጻድቅ እርሱን ታምኖ አልወደቅም። ማገልገል አልፈልግም፣ አጋጣሚ ነው የምፈልገው። በቃ ማለት አገልግሎትን ትቼ ቤቴን ትዳሬን ላድ ነው የሚል እንትን ላይ ብቻ ነበር ፎከስ ድሮ የነበሩ ቤተክርስቲያን ውስጥ። አሁን ደግሞ ይሉ የምትላቸው ነገሮች እና ቢኖሩ የምትላቸው ነገሮች ምንድን ናቸው? ሁሉም በእርሱ ሁሉ ለእርሱ ነው። ከኛ የሆነ አንዳች ነገር እኛ የተጠራንለት ብሩክ ተስፋችን ኢየሱስ ይመጣል። ስለዚህ ንንቃ ንንቃ ንዘጋ ልመጣ ቀርቧል ሙሽራው ኢየሱስ የምንጠብቀው ታላቁ እንግዳ ይብቃን ከእንግዲህ መዝረክረካችን ነቃነቃን በል እንሰናላ ልመጣ ቀርቧል ሙሽራው ኢየሱስ የምንጠብቀው ታላቁ እንግዳ ይብቃን ከእንግዲህ መዝረክረካችን ነቃነቃን በል እንሰናላ።